ተከርቸም ደራሲ ይስማከው አዘጋጅ ማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ። ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው በክፍል 18 ትረካ እንደምናስታውሰው መስከረምን ያስደነገጣት የሰፈራቸው ሞኝ ተዘራ እንደነበር ተዘራ ከመስከረምናት ከመርጊያሽ ምግብ ወደ ማረሚያ ቤት ይዞ እንደሄደ ምግቡ የተመረዘ ስለነበር በፖሊስ ቁጥጥር ስር እንደዋለ ሻምበል ዶሬ የተባለው ዕውቅ መርማሪ መስከረምን ወደ ቢሮ ጠርቶ እንደመረመራት እንዲሁም በመቶ አለቃ ጀምበሩ የሚመራ የፖሊስ ኃይል በነ መርጊያሽ ቤት ሂዶ መርጊያሽና አዳምጠው ሲባልጉ አልጋ ላይ እንደተያዙ በዛውም ሶስቱ የቤተ ክርስቲያንን ንዋየ ቅድሳት የያዙ ሳጥኖች በኤግዚቢትነት በቁጥጥር ስር እንደዋሉ ተመልክተናል። እነሆ ዛሬ የመጨረሻውና ክፍል 19 ይቀጥላል። መልካም ጊዜ። ዳኛው ከችሎት ወንበር ከመሰየማቸው አስቀድሞ የፍርድ ቤቱ አዳራሽ በህዝብ ታጭቋል። የወንጀሉን ታሪክ የሰማ ሁሉ ወደ ፍርድ ቤቱ በር ለመድረስ ጊዜ አልፈጀበትም። ብዙ ያዳራሹ ወንበሮች የተያዙት በደብረ ማርያም አካባቢ ሰዎች ነው። ጫጫታውን ለማስታገስ ከወዲያ ወዲህ የሚሯሯጠው ስነ ስርዓት አስከባሪ ከአቅሙ በላይ ስለሆነበት ተናዷል። እሻ ሊል ምንም አልቀረውም። በሹክታ የሚወራ ወሬ ደርቷል። ከውጭ ግርግሩና ሁካታው የፍርድ ቤቱን አካባቢ የሞቀ ገበያ አስመስሎታል። ዳኞች ሊገቡ ስለሆነ ቆማችሁ ጠብቁ ስነ ስርዓት አስከባሪው ጮሆ ተናገረ። ሁሉም የዳኞችን መግቢያ ያይጀመር። ጥቁርና ቀይ ቀለም ያለው ካባቸውን የተጎናጸፉት የመሃል ዳኛ የግራና የቀኙን ዳኛ አስከትለው የመስቀል ወፍ መስለው ገቡ። ዳኛው ሲቀመጡ ሁሉም ተቀመጡ። ዳኛው ከተሰየሙበት ፊት ለፊት በስተግራ የተከሳሹ ጠበቃ አለፍ ብለው ተቀምጠዋል። አቃቤ ሕጉ በስተቀኝ ተሰይመዋል። ዳኛው ትልቅ መነጽራቸውን ሰክተው መዝገቡን ካገላበጡ በኋላ ተከሳሽ እንዲገባ አዘዙ። የመዝገቡን ስም ጠርተው ተከሳሹ ይበልጣል በፖሊሶች ታጅቦ ገባ። አዳራሽ የተትረፈረፈው ህዝብ ሁሉ አይን ወደ እሱ ተተኮሰ። አዳምጠው የልብ ምቱ እንደ ከበሮ ለራሱ ይሰማው ጀመር። አፍንጫው ላይ ላብ ጭሩሩ ሲልበት በሸሚዙ ጫፍ አፍንጫውን ወለወለ። የመርጊያሽ ብብትም በላብ ተነከረ። ተከሳሽ አቶ ይበልጣል፣ የመጀመሪያ ደረጃ ፍርድ ቤት ውሳኔን ትቃወማለህ? ሲሉ ዳኛው ጠየቁ። ከረጅም ጸጥታ በኋላ አዎ ክቡር ዳኛ ብሎ ዝም አለ። በዚህ ቅጽበት ጠበቃ ተበጀ ተነስቶ ቆመ። ደንበኛዬን ነፃ ሊያወጡልኝ የሚያስችሉ የመከላከያ ምስክሮችን እንዳቀርብ ይፈቀድልኝ። ይበልጣል ጠበቃ አቶ ተበጀ ጠየቀ። የተከሳሽ ጠበቃ ምስክሮቹ ሊያስይዙት የሚችሉትን ጭብጥ አቅርብ። አቶ ይበልጣል ወንጀሉ ሲፈጸም በሰዓቱ እንዳልነበሩ፣ ወይዘሮ መርጊያሽና አባ ሰባጋዲስ አብረው ወጥተው እንዳልተመለሱ፣ ወንጀሉ በተፈጸመበት ሰዓት የነበረና ማን እንደፈጸመው የሚያውቅ የአይን ምስክር አለኝ። ምስክሮችም እነዚህን ጭብጦች ያስረዱልኛል ሲል ጭብጡን ጠቅለል አድርጎ አቀረበ። ምስክሮቹ ቃለ መሐላ እንዲፈጽሙ ዳኛው ሲያዙ ሁሉም ምስክሮች ተኮለኮሉ። በእውነት ለመመስከር፣ በሐሰት ላለመመስከር በእግዚአብሔር ስም ቃል እገባለሁ ሲሉ መጽሐፍ ቅዱስ ላይ ቀኝ እጃቸውን አስቀምጠው ማሉ። ሌሎችም ምስክሮች ወጥተው አንደኛው ምስክር ቀረበ። የመጀመሪያው የመከላከያ ምስክር ተዘራ ቁሜ ነው።
ስንቁን ሊያደርስ እንደመጣ ለፖሊሱ በየዋህነት የለፈለፋቸው ቃላት እስከ ስንቁ ለስር ዳርገውታል። ስንቁን ስለማድረስ እንጂ ስለ ስንቁ የማውቀው ጉዳይ የለም ቢልም ፖሊስ ባደረበት ጥርጣሬ እስር ቤት እንዲቆይ አድርጎታል። እንዳይፈራ በተሰጠው የማደፋፈሪያ ምክር የተጽናና ቢመስልም ከመስክር መስ የሚያወንበር ላይ ሲወጣ መንቀጥቀጥ ጀመረ። አቶ ተዘራ ሲሉ ዳኛው መነጽራቸውን ያስተካከሉ ጠየቁት። አቤት ተዘራ አንገቱን እንደበገና አደርዳር ያሰገገ። ይግባኝ ባይን ታውቀዋለህ? ማን ነው ይግባኝ ባዩ? አቶ ይበልጣል። በደንብ እንጂ ጸብ ወይም ዝምድና አለህ? ኧረ በፍጹም። ለእውነት ቃል ስለገባህ ያየኸውን የሰማኸውን ተናገር። አቶ ተዘራ ግንቦት አራት ቀን አንተ የት ነበርክ? አለ። ለመጀመሪያ ጊዜ አቶ ሲባል ስለሰማ ክብር ተሰማው። አንድም ሳይደብቅ ለመናገር ቆረጠ። ከጠዋት እስከ ማታ እዛው አባይ ነው የዋሉ። ያን ቀን በታንኳ ተሻጋሪ ሰው ስላጣሁና ሽልንግ ስለሌለኝትም አልሄድኩም። በዚያ ቀን አባ ሰባጋዲስ ምን ሲያደርጉ ነው ያያቸው? መጀመሪያ ወይዘሮ መርጋሽ ከዶቅማው ስር እንቅልፍ ወስዶ ሳለ ጠሩኝና ተነሳሁ። ስነቃ እባክን አሻግረኝ አሉኝ። ከማዶ ሆነው በታንኳ እየቀዘፍኩ ሄጄ አሻገርኳቸው። ወደ ደብረ ማርያም ሄደው ገቡ። ከዛ ደግሞ እንቅልፍ ወሰደኝ። ሽልንጌን ሳይሰጡኝ እንዳይሄዱ ብዬ ሁለት ጊዜ ባልኜ ብነቃም አልመጡም። ቆይተው ከአባ ሰባጋዲስ ጋር እያወሩ መጡ። የሚያወሩትን አልሰማሁም። አሻገርኳቸውና ሶስት ሽልንግ ሰጡኝ። አብረው ወደ እነ መርጋሽ ቤት ሄዱ። እኔ ግን ከዛ በኋላ አባ ሰባጋዲስን አላሻገርኳቸውም። አልተመለሱም። ይኸው እስከ ዛሬም አላሻገርኳቸውም። እስከ ስንት ሰዓት ቆይተ ነበር አንተ እዛ አባይ ዳር? ሲል ተበጀ ጠየቀው። ሰዓት አልይዝም፣ መቁጠርም አልችልም። ግን ደንገዝገዝ ብሎ ላይን እስከሚይዝ እዚያው ነበርኩ። ከዚያ በኋላ ስለ አባ ሰባጋዲስ የምታውቀው ምንድን ነው? ምንም አላውቅም። በበነጋታው አባ ሰባጋዲስ ጠፉ ሲባል ሰማሁ። እንደ ሁሉም ሰው አዘንኩ። ሌላ ጊዜ ደግሞ ከነ ወይዘሮ መርጋሽ ቤት አጽማቸው ተገኘ ተብሎ ሰው ሲሰበሰብ አብሬ ተሰበሰብኩ። አቶ ይበልጣል አጥንታቸውን ተሸክሞ ሲደበደብ አየሁ። ማን የደበደበው? ሲል ጠየቀ አቶ ተበጀ ለዚህ ጥያቄ አጽንኦት መስጠት ፈልጎ። ሊቀ መንበር አዳምጠው በዱላ በጠመንጃ ሰደፍ እየመታው ባፉ ባፍንጫው ደሙን ሲዥረገረግ ነበር። አልዋሽም፣ እኔም በያዝኩት ብትር ዘብቼዋለሁ። ያን ቀን ያልመጣው ሰው የለም። ትልቅ ትንሹ ሲደበድበው ነው የዋለ። አለመሞቱ ገርሞኛል። እኔ ብሆን ገና ሰው ሲመጣ ነበር የምሞተው። በእውነት እሱ ዘጠኝ ነፍስ ነው መሰለኝ የያዘው። አንተ ለምን መታኸው? አባ ሰባጋዲስ እኮ ደግ ናቸው። ንፍሮ ይሰጡኛል፣ ሲርበኝ ያበሉኛል። አንተ ልጅ ጠላ መጠጣት ይቅርብህ። ሽልንግ ስታገኝ እንጀራ በሽሮ ብላ። አትስከር፣ ስርብ፣ ከኔና ይሉኝ ነበር ብሎ ከልቡ አዘነ። አቶ ይበልጣል በግድያው አለበት ብለህ ታምናለህ? አየዋ ይበልጣል፣ በእውነት ከሆነ አናከብረው። ትንሽ ትልቁ አንባዛው ሲለው ሳቅ ብሎ አንገቱን ደፍቶ ነው የሚሄደው። እንኳን በዛቸው ላይ በእንስሳ ላይ የሚጨክን ሰው አይመስለኝም። እኔ የማውቀው ጉድ የለኝም። የእኔን ታንኳ የሚሰርቀኝ የጊዮኑ ቆሌ ተጠናውቶት ካልሆነ በቀር አያደርገውም። ይህ ግምቴ ነው፣ አላየውም። አንዴ በዱላ መትቼው ብሎ ዝም ሲል ልቤ መልሶ ተንቦጫቦጨ። ለዚህም ይቅር እንዲላይ ለምኑልኝ ብሎ ወደ ይበልጣል ሰገደ። ይበልጣል
የተደበደበውን የተበደለውንና የተሰቃየውን ከተዘራ አፍ ሲሰማ እንባው ከቁጥጥሩ ውጭ ሆኖ መፍሰስ ጀመረ። ከንግዲህ እንኳን በደሌ ተሰማልኝ እንጂ ቢፈልጉ በስቅላት የሚቅጡኝ መቼም ፍርድ ማጣመም ለማዳቸው ነው ፍርዳቸውን ይገምዱልብኝ አለ በልቡ አቃቢ ህጉ። ንዴት አፍንጫቸውን አቅልቶት ብድግ ብሎ ተቃውሞ ክቡር ፍርድ ቤት አለ። ለሂደቱ አስፈላጊ ያልሆኑ ቃላት ከጉዳያችን ውጭ ስለሆኑ እንዲቆሙ በድጋሚ ጠይቃለሁ ክቡር ፍርድ ቤት ሲል ተቃውሞውን አሰምቶ ተቀመጠ። ለውሳኔው ቅንነትና ፍትህነት ከሁሉም ቃላት የተወሰነ መረጃ ማግኘቱ አስፈላጊ ስለሆነ ምስክሮች ሳይሸማቀቁ ቃላቸውን እንዲሰጡ ጠይቃለሁ። አለቃ ተበጀ ከመቅጽበት ተናገረ። ይግባኝ ባዩ ይበልጣል ተበጀ እንዲያሽንጡን ገትሮ ሲከራከርለት እግዚአብሔር ከሰማይ የላከለት መልአክ መሰለው። ዳኛው ለተቃውሞ ምላሽ ሰጡ። የፍርድ ቤቱን ሰዓት ከመቆጠብ አንጻር ምስክሮች አላስፈላጊ ቃላትን በማስወገድ ያለ ምንም መሸማቀቅ የሚያውቁትን ብቻ ለፍርድ ቤቱ እንዲያስረዱ ጠይቃለሁ። እንደገና ብድግ አለና ተቃውሞ ክቡር ፍርድ ቤት፣ ምስክሩ ሙሉ ጤነኛ መሆን አለመሆናቸውም ግምት ውስጥ ይግባልኝ ሲል አቃቤ ሕጉ ጠየቀ። ምስክሬ አቶ ተዘራ ቁሜ ከጤነኛ ሰው አመለካከት ውጭ ያሳዩት ጠባይ የለም ክቡር ፍርድ ቤት፣ ጥያቄን ጨርሻለሁ። ጠበቃ ተበጀ በአሸናፊነት መንፈስ ምስክሩን አመስግኖ ተቀመጠ። አቃቤ ሕግ መስቀለኛ ጥያቄ ካለ እንድታቀርብ ጠይቃለሁ ሲሉ ዳኛው ወደ አቃቤ ሕጉ ተመለከቱ። አመሰግናለሁ ክቡር ፍርድ ቤት በማለት አቃቤ ሕጉ ተነሳና ተዘራን በመስቀለኛ ጥያቄ ያዋክበው ጀመር። አቶ ተዘራ፣ ቅድም ስትመሰክር ሰዓት እንዳልያዝክና መቁጠርም እንደማትችል ገልጸ ነበር። ታዲያ አባ ሰባጋዲስ አንተ ወደ ቤት ስትሄድ በኋላ በሌላ ታንኳ ተመልሰው እንደሆነስ? እንደተለመደው ደንገዝገዝ ሲል ሁሉም ባለ ታንኳ ታንኳውን ደራስ ይዞ ወደ ቤቱ ይገባል። እንዲያውም ከባለ ታንኳዎች ሁሉ በመጨረሻ ወደ ቤት የገባሁት እኔ ነበርኩ። ከገዳሙ ወጥተው ሲሄዱ ይነጋገሩ ነበር ብለሃል። እንዲያው የጠብ የሚመስል ቃላት ልውውጥ ሰምተሃል? አቃቤ ሕጉ ጠየቀ። እረ በፍጡም፣ አባ ሰባጋዲስ ድምፃቸውን ከፍ አድርገው የማውራት ልማድ የላቸው። እንኳን ከሩቅ ከቅርብም በውል አይሰሙም ሲል ተዘራ አስረግጦ ተናገረ። የይግባኝ ባይ ጠበቃ ድጋሚ ጥያቄ አለህ ሲሉ ዳኛው ጠየቁ። የለኝም ክቡር ፍርድ ቤት። ጠበቃ ተበጀ ከዳኛው ለተወረወረለት ጥያቄ ምላሽ ሰጠ። በማስቀጠልም ሁለተኛ ምስክሩን እንዲያቀርብ ጠየቀ። ስነ ስርዓት አስከባሪው ወደ ውጭ ወጣ ብሎ የሁለተኛዋን ምስክር ስም ተጣራ። መስከረም ሳታስበው ስሟ ስለተጠራ ሰውነቷ ኤሌክትሪክ እንዲያዛት ነዘራት። ምን ማለት እንዳለባት ስታስበውና ስትክበው የነበረው የሐሳብ ካብ ሁሉ ተናደባት። ጫን ጫን እየተነፈሰች ገባች። የሁሉም አይን ሲያርፍባት እግሯ ሽብርክ ሽብርክ አለ። ሽባ ሆነች። አይኗን ጨፍና ገለጠችው። ራሷን በራሷ መምከር ጀመረች። አይዞሽ። ከምስክር መሰየሚያ ወንበር ላይ ስትሆን ትንሽ መረጋጋት ጀመረች። የዚያ ሁሉ ሰው ድባ የሚመስል አይን ከአይኖቿ ሲቸናከር ያንገረግባት መሰላት። ነፍሷ በእግዚአብሔር ደጅ ለፍርድ የቀረበች መሰላት። በውስጧ ያለው የሐሳብ ውዥንብር አየለባት። ልቧ በመንታ ሐሳቦች መካከል ይዋልል ጀመር። እናትና እውነት፣ የዘጠኝ ወር ቤቷ፣ አባትም እናትም ሆና ደሟን አጥብታ ያሳደገቻት እናቷ ላይ አስፈርዳ ለዘላለም ወህኒ ቤት ልታበሰብሳት ፈራች። ዋይታበት የወጣችው የእናቷ እንሽርት ውሃ፣ አቁስላው የወጣችው የማኅፀኗ ግድግዳ፣
ጎትታው የወጣቸው ትንፏት አያት ተንበርክካ ያማጠቻትን ሰዓት በምጥ ያስለቀሰቻትን እንባ በጨቅላነቷ ሳትታፈን ሳትጠበዝ አካለ ጎደሎ ሳትሆን ያሳደገቻት ጠላ ሸጣ በእንቅልባ ሹሩሩ ብላ ያሳደገቻት ወገቧ ላይ እየሽናች አልጋዋን እያበሰበሰች ያሳደገቻት እናቷ ተፈርዶባት ወህኒ ቤት እድሜ ልኳን ስትማቅቅ ራሷን ከበዳት። ህዝቡ ከእርሷ አፍ የሚወጣውን ቃል ይጠባበቃል። በእውነት ለመመስከር በሐሰት ላለመመስከር በእግዚአብሔር ስም ቃል እገባለሁ ብላ የተለመደውን መሐላ በዳኛው መሪነት ፈጸመች መስከረም። ወይዘሪት መስከረም ሲሉ ዳኛው ወደ ጥያቄያቸው ገቡ። አቤት። ከይግባኝ ባይ ጠብ ወይም ዝምድና አለሽ? ዝምድና አለኝ፣ የእንጀራ አባቴ ነው። ጠብ ግን የለኝም። የይግባኝ ባይ ጠበቃ ጥያቄዎችን ማቅረብ ትችላለህ። አመሰግናለሁ ክቡር ፍርድ ቤት ሲል ጠበቃ ተበጀ ፊቱ እንደ መስከረም አደይ እየፈካ ተነሳ። ወይዘሪት መስከረም በዚያች ምሽት የት ነበርሽ? ከትምህርት ቤት ሰንብቼ ከባህር ዳር ተነስቼ ደብረ ማርያም እናቴ ቤት የገባሁት በጊዜ ቢሆንም እንቅልፍ የወሰደኝ ወዲያው ነበር። ከጨለመ በኋላ አንድ የጻር ድምፅ ከእንቅልፍ የቀሰቀሰኝ ባንኘ ስነቃ አባ ሰባጋዲስ በወገባቸው ዙሪያ በሚጠመጥሙት ቅናት ከምሰሶ ጋር ታስረው እንዲናገሩ ሲጠየቁ አየሁ ብላ ዝም አለች። ምንድን ነበር እንዲናገሩ ሲጠየቁ የነበር ሲል ጠበቃው ቀለል ባለ ድምፅ ጠየቃት። እናቴ ይቅርታ፣ አሁን የምመሰክረው ስለ እውነት ብቻ ነው። እንባዋን መቆጣጠር ስላልቻለች በባይበሉ በዋ ትጠራርግ ጀምር። ዳኛው አስቆሟትና እንድትረጋጋ ጠየቁ። ተቃውማለኝ ክቡር ፍርድ ቤት ሲል አቃቤ ሕጉ ብድግ አለ። መስካሪዋ ተገዳ ወላጅ እናቷ ላይ ልትመሰክር ስለቀረበች የምስክርነት ቃሏን እንዳትሰጥ ይከልከልልኝ። እኔ ማንም ሳያስገድደኝ ለእውነት ስል ብቻ ነው የምናገረው ስትል መስከረም አቃቤ ሕጉን አፉን ስታሲዝ ተበጀ በኩራት ተመለከታት። ያየሽውን ነገር ብቻ ምንም ሳትፈሪ ተረጋግተሽ መስክሪ ወይዘሪት መስከረም ሲሉ ዳኛው አስቀጠሏት። መርጊያሽ ለሁለተኛ የመከላከያ ምስክርነት ልጇ ስትጠራ በልቧ ትልቅ የደስታና የተስፋ ችቦ ተለኩሶ ነበር። አሁንም ጭራሽ አልጠፋም፣ ግን ፈራች። ልጇ ስታለቅስ እሷም ልታለቅስ ሞከረች፣ ግን ውሃ ፈልቆበት እንደማያውቅ በረሃ አይኗ ከሮ ዝም አለ። በዚያች ምሽት እናቴ መሆንሽን ተጠራጥሬ ነበር። መጥረቢያ ይዞ ቅርሶቹ የተደበቁባቸውንና ታቦታቱ የት እንዳሉ ያመላክቱኝ ቁልፉ ከአሁን ሰዓት ጀምሮ በቁጥጥሬ ስር ነው እያለ ሲያስጨንቃቸው ከጎኑ ቆመች ነበር። እኔን ከእንቅልፌ መንቃቴን የተገነዘብሽው ግን በኋላ ነው። በፋስ ግንባራቸውን ሲፈልጣቸው መቀነትሽን ፈተሽ አፋቸው ውስጥ እንዳይጮሁ ጠቅጥቀሽ በክላሹ መጥቶ እንዲጨርሻቸው ነገርሽው። እሱ ግን አልሰማሽም። ትንሽ ርኅራኄ የላችሁም ነበር። በመጨረሻ ለጋን መጎለቻ ብለሽ ከዋሸሽልኝ ትልቅ ከግድግዳው ጥግ የተቆፈረ ጉድጓድ ውስጥ አብራችሁ ስትቀብሯቸው አይቻለሁ። የእናንተ ልብስ ደም ነክቶት ስለነበር አቃጠላችሁት። እኔ ራሴን ስቼ በመጮሄ ውሃ አምጥታችሁ ስትደፉብኝ በሰመመን ውስጥ ነበርኩ። ከዚያ በኋላ ያለውን አላውቅም ብላ ስትጨርስ መርጊያሽ በጣም ጮክ ብላ የማይሰማ ነገር እንደ ቅዠት በመለፍለፏ ደንብ አስከባሪው ቀርቦ ጸጥ አሰኛት። ጠበቃው አቶ ተበጀ ይህን ያህል ነገር ይቅርና ሁለት ቃላትም ትናገራለች ብሎ ያልገመታት ልጅ እስካሁን ለፖሊስም ሆነ ለእርሱ ያልሰጠችውን እምቅ ምስጢር በማፍሰሷ ሁሉም ግራ ተጋቡ። አብሯት በመጥረቢያ ይከተክታቸው የነበረው ሰው ማን ነው? ሲል ረጋ ብሎ ጠየቃት ተበጀ።
መጀመሪያ ላይሁትም ነበር። መስከረም በረጅሙ ተነፈሰች። ለምን? በምናምን ተጨርቅ ፊቱን ሸፍኖ ነበር። በኋላ ግን ፊቱን ሁሉ ደም ረጭቶት ስለነበር ጨርቁንና የለበሰውን ኮትና ሱሪ አውልቆ ከቀሚሷ ጋር አቃጠለው። እኔ ራሴን ስቼ በመውደቄ ውሃ እያመጡ ሲደፉብኝ እሱ ማን እንደሆነ ለይቼዋለሁ። አስተዳዳሪው ሊቀመንበር ተብዮ እናቴ ለዚህ ሁሉ ወንጀል ያበቃት በግራዋ በኩል እንደ ሰይጣን የተቀመጠው አዳምጠው ነው። ክቡር ፍርድ ቤት፣ ይህን የፍርድ ቤት ስነ ስርዓት መጣስ እንዲያይልኝ ጠይቃለሁ። አቃቤ ሕጉ ተንጨረጨረ። እንዲሁም ያንሰዋል። ሰይጣንን የማውቀው በወሬ ነው። አላየሁትም ሰው ሲከተክት ማፍቅሮ ንዋይ ቅርስ ሸጦ ሊያውም አስተዳደር ሀገር ጠብቅ ተብሎ የተሾመው የሚጠብቀውን ቅርስ ሸጦ ሊጠግብ ያለ ርኅራኄ ሰው እንደ ፍልጥ ሲፈልጥ ያየሁት እሱ ሰይጣንን መባል ያንሰዋል። ሳጥናኤልስ ከክብሩ የተዋረደው ልፍጠር ብሎ በፈጣሪ ሥራ በመግባቱ እንጂ የአምላክን ፍጡር የፈጣሪን እጅ ሥራ ሲያፈርስ ተገኝቶ አይደለም። ሳይማር ሳያውቅ በአፈቀላጤነት በምላስ መሾሙን አባ ሰባጋዴስ እንደ ተቃወሙትም ሰምቻለሁ። ይህ ሳያንሰው ያለ ኃጢአቱ የእናቴን ሕጋዊ ባለቤት የእሷን ልብ አማሎ በውሸት እንድትወነጅለው አድርጎ እሱ መደብደብ ሲገባው በደለኛ ወንጀለኛ ያልሆነውን ንጹሑን ሰው ማንም በአካፋና በዶማ እንዲቀጠቅጠው አደረገ። እሱ እስር ቤት ሲገባለት እናቴን ማላገጫው አደረጋት። ቀይህ ሁሉ የሚያወራው የእሱን ተከርቸምነትና የእሷን ትዳሯን ፈታ ተከርቸም ማስገባት ነው። እኔም የዚያ ጸያፊ ቤተሰብ አባል በመሆኔ አንገቴን ደፍቼ እንዲሄድ ወኛለሁ። በዚህ ላይ እኔና አሉላ የተቃውሞ ሀሳባችንን አቅርበን እንድታቆም ብንነግራት አሉላን በመርዝ ገድላ ወንዝ ከተተችው። ንግግሯን ሳትጨርስ እኔ ግን አለሁ። እግዚአብሔር ይመስገን በእህቴ ትልቅ መስዋዕትነትና እርዳታ ከሞት አፋም ልጫለሁ ብሎ አሉላ ከተመልካቹ ሕዝብ መሃል ቆመ። ሕግ አስከባሪው ሮጦ ሄዶ ሁለተኛ እንዳይናገር አስጠንቅቆ አስቀምጠው መርጊያሽና አዳምጠው ተያዩ። ያሉት በሕልም ዓለም እንጂ በእውነተኛዋ እነሱ እንደ ልባቸው ያስሩ ይፈቱባት በነበረችው የግላቸው ዓለም ውስጥ መኖራቸውን ተጠራጠሩ። ከዚህ ውጭ ያየሽው ይኖራል በማለት ጠበቃ ተበጀ በኩራት ጠየቀ። ከበቂ በላይ ካልሆነ ይኖራል አለሽ ንግግሯን ስትጀምር። ይኸው አስተዳዳሪያችን በተደጋጋሚ የሚፈጽማቸው ቅሌቶች ሳያንሱ የቀበሌው ማህተምና ሌሎች ንብረቶችን ከቤት ጥሏቸው ይሄዳል። ጥይቶች ሳይቀሩ ለመረጃ ይጠቅማል ብዬ ያስኩትን ማህተም ወደዚህ ፍርድ ቤት ደብቄ በማስገባት ይቅርታ ጠይቃለሁ። በዚህ ማህተም የመንግስት ንብረት፣ የሀገር ቅርስና የወገን ሀብት ሊመዘበርበት ይችላል። እባካችሁ ከአሁን በኋላ ጥንቁቅ ሰው በመብራት ተፈልጎ የያዘው። ሌላው የቤተ ክርስቲያን ቁልፍ እርሱ ዘራፊ፣ እርሱ ፈላጊ፣ እርሱ አግኝ ሆኖ ህዝብ ሰብስቦ ለምን እንደዚያ እንዳደረገ ባላውቅም ከህዝብ መሃል በጉትጎታ ዘመዱ ቄስ ፀሐይን አስመርጦ ቁልፍ ሰጠው። ዞር አሉ እንጂ አልሸሹም እንደሚባለው ለጥንቃቄ ከእጁ ወጣ ቢመስልም ከቄሱ ተቀብሎ ወይም አስከፍቶ ይሁን አላውቅም በሶስት ሳጥን የቤተ ክርስቲያን ንዋየ ቅድሳትና ዘመን የማይሽራቸው ቅርሶችን ቤት ውስጥ አይቼ ነበር። በኤግዚቢትነት እንደተያዙ ሰምቻለሁ። በቃይ ብላ በረጅሙ ተንፍሳ ዝም አለች። ዳኛው ፈዘው እያዩ ዝም አሉ። አቃቢ ሕጉ ምንም አይነት ቃለ ትንፍሽ አላለም። አቃቢ ሕጉ አይኖቹን ወደ መርጊያሽ አዞረ። ዳኛው አቃቢ ሕግ መስቀለኛ ጥያቄ እንዲያቀርብ ፈቀዱለት። አመሰግናለሁ ክቡር ፍርድ ቤት። ወይዘሪት መስከረም፣ ራስሽን ስተሽ ባለሽበት ሰዓት ከእናትሽ ጋር የነበረውን ሰው አቶ አዳምጠው እንደነበር እንዴት ልታስተው ይቻልሽ? ውሃ ደፍቶብኝ ስለነበር ትንሽ ወደ አእምሮ የተመልሸ ስለነበር ይህ ሰውየውን ማንነት ለማወቅ አላዳገተኝም። ጨርሻለሁ ክቡር ፍርድ ቤት።
አቃቤ ሕጉ ስሜቱ ቀዝቅዞ ተቀመጠ። ደጋሚ ጥያቄ ካለ የይግባኝ ባይ ጠበቃ። ዳኛው ወደ ጠበቃ ተበጀ ተመለከቱ። የለኝም ክቡር ፍርድ ቤት። ጠበቃ ተበጀ በቂ እንደሆነ አምኗል። ዳኛው የፍርድ ቤቱን የማጣሪያ ጥያቄ አስከተሉ። ወይዘሪት መስከረም፣ ሰውየው በምናምን ነገር ፊቱን ይሸፍኖ ነበር ብለሻል፣ እንዴት ልትለዩ ቻልሽ? በኋላ ፊቱን የሸፈነበትን ጨርቅ አውልቆ ሲያቃጥል አይቼዋለሁ ስትል መስከረም ፈርጠም ብላ መለሰች። ተበጀ ሶስተኛውን የመከላከያ ምስክር ለማቅረብ እንዲፈቀድለት ጠየቀ። እማሆይ ጦቢያ ከቆረቡ ከጸደቁ በኋላ ከዓለማዊ ፍርድ ቤት ፊት መቆሙን ባይወዱትም ግድ ስለሆነባቸው ከደብረ ማርያም አንስተው ፍርድ ቤት ድረስ መጥተዋል። ከውጭ ቀስ እያሉ ተራምደው ገቡና ከምስክር መሰየሚያው መንበር ላይ ሆኑ። መሐላቸውንም ፈጸሙ። ስለ አባ ዘባጋዲስ ግድያ ያዩትንና ያወቁትን ለፍርድ ቤቱ አስረዱ ብሎ ጠበቃው በአክብሮት ጠየቃቸው። ድምፁን ዘለግ አድርጎ ለመሆኑ እርሳቸው በጠፉበት ሌሊት ይበልጣል የት ነበረና በነጋታው የአቡዬ ጸበል ስለነበራቸው ከድግሱ የመርጊያሽን ዘመዶች ሊጠራ ወደ ደጋው ሄዶ ነበር። እኔ በዚያ ምሽት እሳት ልጭር ወደ ቤት ብሄድ ተዘግቷል፣ ግን በመዝጊያው ቀዳዳ ሳይ የታሰረ ሰው አየሁ። አባ ዘባጋዲስ በቀን ሲገቡ ስላየው ተጠራጠርኩ። ሳስተውል እርሳቸው ናቸው። እርሳቸው ወደ ቤት ከመግባታቸው በፊት ባትሩ ሾልኮ ሲገባ አዳምጠውን አይቼዋለሁ። በኋላ ከፊታቸው መጥረቢያ ይዞ ቁልፉን ይስጡኝ፣ ታቦታቱ የት እንደተቀበሩ አመላክቱኝ እያለ ሲያናዝዛቸው ሰማሁ። ፊቱ ግን ተሸፍኗል። እኔ አዳምጠው ድምፅ ይቅርና የመንደሩ ሰው ድምፅ ላይ ያለሁ ድምፁ ያዳምጠው ነው። አበስኩ ገበርኩ፣ ከዚህ በላይ ግን አላውቅም። መስከረም የታማ መጣ ራሷን ስታ ስለነበር ከእኔ ቤት ተኝታ ድናለች። በኋላም አሉላ ከሞት ተርፎ ከቤት የድኖ ጠፍቷል። አሁን ግን በአይን ያየሁት ወይ ጉድቴ! ይህን ያህል መከራ ከማይ እድሜህን ቢያሳጥረው ምን አለበት እናንተ ሆየ ብለው ሳይጨርሱ ጠበቃው ጨርሻለሁ ብሎ በደስታ ፈገግ አለ። አቃቤ ሕግ መስቀለኛ ጥያቄ አለ፣ ማሰማት ትችላለህ። አመሰግናለሁ። በድምፅ ብቻ እንጂ በአይኖት አላዩትም። ሁለተኛውን ግለሰብ ታዲያ እንዴት አቶ አዳምጠው መሆኑን እርግጠኛ ለመሆን ቻሉ? በዛ ላይ ጆሮትን ያከራክረውታል አይደለም? ወደ ቤት በአጥር ሾልኮ ሲገባ አይቼዋለሁ። ደግሞም አስተዳዳሪያችን ስለሆነ ድምፁን በደንብ ለየዋለሁ። ጆሮዬም ቢሆን አያከራክረኝም። ያለምን ነገር ክፉ በጎውን ለመስማት ስል ያከራክረኛል እላቸዋለሁ። አትሰማም እያሉ ሰዎችን የጥጎ ነው። ስለ እኔ የሚያንሾካሹኩትን ሁሉ ሰማለሁ። በዚህም አጥብቄ ስለ ሰዎች ጠባይና ስለ እኔ ያላቸውን ምልከታ ተምሬበታለሁ። ይህችን ዘዴ ያስተማሩኝ እናቴ ናቸው። ከዚህ በኋላ ግን የተማርኩት ይበቃኛል። ስለ ራሴም ከበቂ በላይ ተምሬ ጠግቤያለሁ። ደብረ ማርያም እንግዲህ እርምህን አውጣ፣ ያልከኝን ሁሉ ሰምቻለሁ። እንዲያውም ጀሩ የቆቅ ነው። አዳራሹ በጉርምርምታ ተዋጠ። የሳቀም አልታጣም። ዳኛው በመዶሻቸው ጠረጴዛውን ደልቀው ጸጥ አሰኙት። አቃቤ ሕጉ ጨርሻለሁ ብሎ ተቀመጠ። ዳኛውና የይግባኝ ባይ ጠበቃ የሚያነሷቸው ጥያቄዎቹም አልነበሩም። በመጨረሻ አቃቤ ሕጉ ለሁሉም ምስክሮች በደንቡ መሰረት የሚቀርበውን መስቀለኛ ጥያቄ የለኝም በማለቱ ምስክሮች ተሰናበቱ። ዳኛው መነጽራቸውን ረጅም አፍንጫቸው ላይ አስተካክለው በቀረበው ይግባ ላይ ቀደም ሲል
የታች ፍርድ ቤት የወሰነውን ውሳኔና በዚህ ፍርድ ቤት የቀረቡትን አዳዲስ የመከላከያ ማስረጃዎች አድምጠናል። ወደ ውሳኔ ከማምራታችን በፊት አቃቤ ሕግ የምትለው ነገር አለ ሲል ውድል ሰጡ። አቃቤ ሕጉ መዳኛውን እጅ ነስቶ በመጀመሪያ ፍርድ ቤት አቃቤ ሕግ ያቀረበው ማስረጃ እንደሚያመለክተው የአሁን ይግባኝ ባይ አቶ ይበልጣልን እጅ ከፍንጅ አገኘኋቸው ብሎ ክስ መመስረቱን ያለ ተጨማሪ ማስረጃና በአቶ ይበልጣል በኩልም መከላከያ ማጣት ምክንያት የእድሜ ልክ ጽኑ እስራት መወሰኑ ይታወሳል። ሆኖም አሁን የመጡት የመከላከያ ምስክሮች እንዳስረዱት ከሆነ ደግሞ ጥፋተኛነቱ ወደ ሌላ አካል እየተላለፈ በመሆኑ ተጨማሪ ቀጠሮ ተሰጥቶ በተነሱት ሐሳቦች ላይ ምርመራዬን አጣርቼ እንድቀርብ ይፈቀድልኝ ብሎ ጠየቀ። የይግባኝ ጠበቃ የምትለው ነገር አለ ሲሉ ዳኛው ጠየቁ። ሰፊ የማስታወሻ ደብተር በያዘው ጠበቃ ላይ የሁሉም አይን አፈጠጠ። ዳኛውን እጅ ነስቶ ንግግሩን ቀጠለ። አቃቤ ሕጉ ከአሁን በፊት ውሳኔ ሲሰጥም ከምንም በላይ የተነስተው ያቀረቡትን ቶፈንቶ ክስና ዘግናኝ የመፋረጃ ሐሳብ እውነቱን ላላወቁ ይበል አሰኝቶ ነበር። ዛሬ ግን እውነት ራሷ ከተደበቀችበት ወጥታ በሁላችን ጆሮ ተሰማች። ከወንጀሉ አስከፊነት ይልቅ የወንጀላው ዘግናኝነት ይበልጣል። አስተዳዳሪ ተብለው በመንግሥት እምነት የጣጣለባቸው ሰው አደራ በልተው የሀገር የወገን ቅርስ ከምንም በላይ በባዕዳን መሬት ውስጥ የተዳፈነው ሀብታችን መመዝበሩ ሳይበቃ አመድ ሰጥተው ወርቅ ለሚወስዱብን ባዕዳን አንጡራ ሀብታችን ለግል ጥቅሙ ሲሸጥ ይህ ሁሉ ሳያንስ ራሱን በንጹሐን ውስጥ ሸጉጦ ፍርድ ቤቱን ጭምር ባዘጋጀው አፈጨሎቹ አሳሳተ። ወንጀለኛ ቢሆን እንኳን በአግባቡ ለሕግ ማቅረብ ሲቻል በአካሉ ላይ ዘግናኝና ከባድ ድብደባ አድርሶበት በሐኪም ማስረጃ መሠረት ተከሳሽ አቶ ይበልጣል ሁለት እጆቹ ከጥቅም ውጭ ሆነዋል። ከእንግዲህ አቶ ይበልጣል እህል እንኳ ቆርሶ የሚጎርስበት እጅ የለውም። ይህ ሳያንስ በማረሚያ ቤት ውስጥ የመግደል ሙከራ ተደረገበት። ከዚህም ሌላ ባድማ ጠባቂ ባለው ልጁ ላይ የግድያ ሙከራ ተደረገ። እነዚህን ሁሉ ክቡር ፍርድ ቤቱ ግንዛቤ ውስጥ አስገብቶ የአቃቤ ሕጉን የመፋረጃ ሐሳብን በማነጻጸር ተከሳሹን በነጻ ከመልቀቅ ባሻገር ለደረሰበት ጉዳት ሁሉ የሕይወት ካሳውንም እንዲከፈለው በመወሰን በተጠርጣሪዎቹ ላይ ትክክለኛና እርቱ የሆነ የፍርድ ውሳኔ እንዲሰጥልኝ በትሕትና ጠይቃለሁ በማለት ንግግሩን ፈጸመ። ይበልጣል ልጆቹን ወደ ላይ ዘርግቶ ፈጣሪውን ሊያመሰግን ቢል አቅም አጠረው። እነዛ የጣና ሐይቅን የቀዘፉ ጠንካራ ክንዶቹ መንቀሳቀስ አቃታቸው። የፍትህ ጮራ በዛ ትንሽ አዳራሽ ፈንጥቆ ተፈርዶለት ሊወጣ ተጠባበቀ። ለትክክለኛ ፍትህ ሲባልና አዲስ የተያዙትን ጭብጦች ከሁሉም ወገን ከማጣራት አንጻር ተለዋጭ ቀጠሮ ያስፈልገናል። ዳኛው መዶሻቸውን አነሱ። የፍርድ ቤቱ የውሳኔ ቀን እስኪደርስ መላ የደብረ ማርያም ሕዝብ በመቁነጥነጥ ላይ ነው። ያዳምጠው ተከርቸምነት ጉድ ማስባሉ ዘብጥያ በመውረዱ ተተክቷል። በተለይም የቄስ ፀሐይ ነገር አገሩን አስገርሟል። መርጋሽ የመንደሩ ሴቶች አፍ ማላወሻ ሆናለች። የማሆይ ጦቢያ ነገር ግን ትንግርት ሆኖ ነው የሰነበተ። ይገርማል። እስካሁን ያማናቸውን ሁሉ ለካ ሲሰሙን ነበር ወይ ትንግርት ይላል አንዱ። ስለ ራስ ካወቁ አይቀር እንዲህ ነው። ግን እንዴት አስቻላቸው? ይህን ያህል ዘመን ክፉ በጎ እየሰማ ዝም ማለት የሚችል ቢሆን ማናለው? ይላል ሌላው። የመስከረም በእናቷ ላይ መመስከረም ጉድ ሲያስብል ነበር የሰነበተ። ዘውዱ በበኩሉ ከተልባ ጋር ያለ ሰሊጥ አብረቶ ወቀጥ የሚለውን ብሂል ፈርቶ የደረሰበት ጠፍቷል። ወይ እንደ ወንድሞቼ እኔም ዘብጥያ ወርዳለሁ፣ ወይም መስከረም ባስገድዶ መድፈር ትከሰኝና እስር ቤት በሰብሳለሁ ብሎ ፈርቶ ይሆናል ስትል መስከረም አስባለች። ሰሞኑን አሉላና መስከረም የሚያብሰለስሉት የፍርዱን ጉዳይ ነው።
እና አዳምጠው እንደለመዱት በገንዘብ ዳኞችን ደልለው ነፃ ይወጡ ይሁን ትላለች መስከረም አልፋልፋ። መሞከራቸው ማየት ይቀራል። ሆኖም የደነገጡ ይመስለኛል። የደብረ ማርያም ህዝብም ቢመለሱ በመጥረቢያ እንዳይጥ የሚያባረራቸው ይመስለኛል ይላታል አሉላ። ይህም ቢሆን ሁሉ ነገር ገና ውሎ አልታወቀም። ዳኛው የመጨረሻውን ውሳኔ ሰጥተው ጠረጴዛውን በመዶሻቸው እስኪወግሩ ማንም በምንም እርግጠኛ መሆን አይችልም። ፀሐይ በጣና ምስራቃዊ ገመገሞች ልትጠልቅ ስታዘቀዝቅ አሉላ አባ ሰባጋዲስ ዞትር ይቆሙባት ከነበረችው አለት ላይ ቆሞ ይመለከታት ጀመር። ጀምብሯን ሲመለከት ቆይቶ ገጸ አባ ሰባጋዲስን ገልጦ ያነብ ጀመር። ካቆመበት አባይ እንደ ዘንዶ ቁልቁል ሲትመለመል እኔና እሷን ማዶና ማዶ የሁለት ዓለም ሰዎች እንዳደረገን ቢያውቅ ኖሮ ወዲያውኑ በደረቀ ነበር። እኔ ወዲህ ማዶ መቁለጭለጩን ቀጠልኩ፣ እሷም ከወዲያ ማዶ ዓይኖቿን እንደ ተከለችብኝ ናት ብዬ ስሟን ልጠይቃት ስል አፍ የተሳሰረብኝ የወንዙ ፏፏቴ እንኳን በዚህ አቅሜ ጉሮሮ እስኪሰነጠቅ ብጮ እንኳን የሚያደማምጥ አይደለም። የእሷ ድምፅ ግን ወደ እኔ መጣ፣ ዝማሬ የሚመስል ድምፅ። መዋኘት አትችልም እንዴ? የሚል ስርቅርቅ ድምጿ ነበር የተሰማኝ። የገደል ማሚቶው ደጋግሞ ድምጿን አሰማኝ። መዋኘት አትችልም እንዴ? መዋኘት አትችልም እንዴ? መዋኘት አትችልም? ማሚቶዎች ድምጿን አላመጡት። ምን ማለቷ ነው ስላሰብኩ በዋና እንገናኝ ማለቷ ነዋ። ህሊና የመለሰልኝ እኔ ውስጥ ያለው ምትሃት እሷም ውስጥ ተፈጥሯል ማለት ነው ስል እንደገና ራሴን ጠየቅኩት። በደንብ እንጂ እንደገና ህሊና የመለሰልኝ እችላለሁ ስል ድምፄን ዝግ አድርጌ መለስኩላት መንተፍረቴን። የኔንም ድምፅ ተራሮች ተቀባበሉት፣ የገደል ማሚቶች አልጎመጎሙት። እችላለሁ እችላለሁ እችላለሁ። ውሃ መቁጃዋን ስታወርድ አየኋት፣ ቀሚሷን ስታወልቅ ማመን አቃተኝ። አበባ የመሰለ ሰውነቷን የምሽቷ ጀንበር ጨረሮች ተበተኑበት። እኔም ልብሴን አውልቄ የፈረሰኛውን ተከትሎ ወደሚጋልበው ወንዝ ተጠጋሁ። ምንም ሌላ ቃል ሳታናግረኝ ቁልቁል በኃይለኛ ፍጥነት ወደሚትመለመለው ውሃ ሙላት ገብታ እጆቿን ማወናጨፍ ጀመረች። እኔም ዘልዬ ተደረገም ከወዲያ ወዲህ ያላጋይ ጀመር። ጥቂት ጓፍቼ ቀና ስል ከላይ የውሃው ሙላት ግድግዳ መስሎ ቁልቁል ሲምዘገዘግ ታየኝ። የዛፍ ቅርንጫፎችን ከመጤፍ ሳይቆጥር ከፊት ለፊት እየነዳ ላያችን ላይ ሊከነብልብን እየተቃረበ ነው። ከአንገቴ ቀና ብዬ ባይኖቼ ፈለግኳት፣ ወደ እኔ እየገሰገሰች ነው። ኃይለኛ ሙላት ከወዲያ ወዲህ ያላትማታል። አምልጪ ስል ጮህ፣ አምልጪ አምልጪ። የሚመጣውን ግድግዳ የመሰለ ውሃ ሙላት ባይኔ ያሳየኋት፣ እሷ ግን ወደ ኋላ አልተመለሰችም። እንኳን ልትመለስ ወደ ኋላዋ እንኳን ዞራ አልተመለከተችም። እኔም ወደ እሷ እሷም ወደ እኔ እንዛግጥ ጀመር። ለረጅም ደቂቃዎች ከታላቁ ወንዝ ጋር ትግላችን ቀጠለ። ግድግዳ የመሰለ ውሃ ሙላት ዓይኔ ጥግ ደረሰ። ትንፋሽ አጠረኝ። በማላውቀው የፍርሃት ኃይል ወደ እሷ ገሰገስኩ። እጄ ክንዷን ለመያዝ አልታደለም። ጣቶቼ ጣቶቿን ሊለኩ ተሰይተው ሙጫ ሲቀራቸው ዓይኖቹ ዓይኖቼን እየተማጸኑ እያየኋት እያየችኝ ሁሉ ነገር ጨላለመ። ግድግዳ መስሎ የመጣው ማት ቁልቁል ደፈቀን። የተቀራረቡ ጣቶቻችን
ወዲያና ወዲህ ሲነጣጠሉ ትዝ ይለኛል። ሄደች ቁልቁል ወደማልደርስበት በማላውቀው ሁኔታ ከማላውቀው ቀየ ሰዎች ደረቴን ተጭነው ውሃ ባፌ ቡልቅ እያለ ሲወጣ ነቃው። ካያሌ ዛታት በኋላ እሷን ውሃ እንደበላት እኔ እንደተረፍኩ ተነገረኝ። አስከሬኗን ዘመዶቿ እንደወሰዱትም አረዱኝ። እነማን ዘመዶቿ እንደሆኑም አላወቅኩም። ምን አለ አስከሬኗን እንኳን መልሼ ባየሁት። ያቺ አባይ ዳር አበባ እያየኋት ተጠወለገች። ከዚያ ወዲያ ወደ ትውልድ መንደር ያልተመለስኩ እግሬ በመራኝ ጓዝ ጀመር። እንዲህ ነው የምንለው አጀማመር። አሉላ የመጽሐፉን ገጽ ዘግቶ አለቱ ላይ በማያውቀው ስሜት ተቀመጠ። የጀንበሯ ግማሽ አካል በተራራዎች ገመገም መሃል ገብቷል። በፍርድ ቤቱ አዳራሽ ውስጥ ጉምጉምታ ይስገመገማል። ባለፈው አዳምጠው መርጊያሽና ቄጻ የዚህ ችሎት ቀርበው ሲቁለጨለጩ ነበርክ። በደንብ እንጂ። መከላከያ አቅርቡ ተብለው አናቀርብም ያሉ ጊዜ አጡ እኮ። ለእነሱ ተከላካይ ምስክር ከየት ይመጣል? አረ ለመሆኑ አቃቢ ሕግ ክስ በእነ አዳምጠው ላይ ከመሰረተ ለምን ይበልጣለን ፍርድ ቤቱ በነጻ ይለቀው? ጉዳዩ በደንብ ሳይጣራ ይህ የማይሆነው እንጃ። ይህ እኮ ከባድ ሀገራዊ ጉዳይ እኮ ነው። እውነት ከተደበቀችበት ሳትወጣ ማንስ ቢለቀቅ ሀገሬው በጀ ይላል? እውነት እንደ ጮራ ሳትፈነድቅ ማን ይለቀቅ? ሶስቱ ዳኞች ወደ አዳራሹ ሲገቡ ጉንጉምታው ጋብ አለ። ህዝቡ ቆሞ ተቀበላቸው። ሲቀመጡም አይኖች ሁሉ ዳኞች ላይ እንደተቸናከሩ ነበሩ። የከሳሽ ተከሳሽ ልቦች ዳንኪራ ይረግጡ ጀመር። ረጅም ጸጥታ ሰፈነ። የመሃል ዳኛው ግራና ቀኝ ሲያተኮትኩ ቆይተው ጉሮሯቸውን ጠራረጉ። ቅንድቦች ሽቅብ ወደ ግንባር ተሸመጠጡ። የአይን ሽፋሽፍቶች ተቀነበቡ። የጥፋተኝነት ውሳኔ ለመወሰን አቃቤ ሕግ የቀረቡትን የመከላከያ ማስረጃዎች እንዲያጣራ ውሳኔ ሰጥተን መለያየታችን ይታወሳል። በመሆኑም አቃቤ ሕግ ያጣራውን ያቀርብ ዘንድ ጠይቃለሁ። አቃቤ ሕጉ በዝግታ አይኖቹን ማስታወሻው ላይ ሳይነቅል ተነሳ። የፖሊስ ምርመራ መዝገቦችንና የመከላከያ ማስረጃዎችን ስንመረምር ቆይተናል። ይግባይ ባይ አቶ ይበልጣል በቀረቡበት ማስረጃዎች መሰረት ወንጀሉን አለመፈጸሙንና ከዚህም ጋር በተያያዘ በሌሎች ተጠርጣሪዎች በእናቱ አዳምጠው ላይ አቃቤ ሕግ ክስ መስርቶ መከላከያ እንዲያቀርቡ ክቡር ፍርድ ቤቱ ጠይቆ አለማቅረባቸውም ይታወቃል። በመሆኑም ፍርድ ቤቱ በዚህ ወንጀል ላይ የሚሰጠውን ፍርድ እንጠባበቃለን። አቃቤ ሕጉ ተቀመጠ። ዳኛው የፍርድ ውሳኔ ለመስጠት ሲዘጋጁ አዳራሹ ጸጥታ ነገሰበት። የሁሉም አይኖች ከዳኛው አፍ ላይ አነጣጠሩ። የተከራካሪ ልቦች አታሟቸውን ደለቁ። የመሃል ዳኛው ፋይሉን አስተካክለው በግራና በቀኝ ካሉ ዳኞች ጋር ሲንሾካሾኩ ቆይተው መናገር ጀመሩ። የቀረበውን ይግባኝ ፍርድ ቤቱ ሲመረምርና ሲከታተል እንዲሁም ሕጋዊ ክርክሩን ሲያዳምጥ ቆይቷል። ማስረጃዎችም ቀርበዋል። ከመሰረታዊው ክስ በመነሳት ከሕግ አኳያ ጉዳዩን አጣርቶ ፍትህ ሳያጎል ፍርድ ሳይጣመም የሚከተለውን የፍርድ ቤት ውሳኔ ሰጥቷል። ተመልካቹ ሁሉ አፉን ከፈተ። ዳኛው ጥቂት ጥሞና አደረጉ። ተከሳሽ አቶ አዳምጠው ካደረገው የቅርስ ዘረፋ፣ የግድያ ሙከራና የነፍስ ግድያ ወንጀል በተጨማሪ ወንጀሉን በሌላ ላይ ጭኖ ፍርድንና ፍርድ ቤቱን ከማሳሳት አንጻር እንዲሁም የሰውየውን የሕግ ባለቤት በማማገጥና በቅሌት መያዝ አንጻር ፍርድ ቤቱ
የሞት ቅጣቱ ወስኖበታል። ሁለተኛ ተከሳሽ ወይዘሮ መርጋሽ ለወንጀሉ አባሪ ተባባሪ በመሆን በሁለት የግድያ ሙከራና ሌሎችም ተዛማጅ ወንጀሎች በመፈጸሟ የእድሜ ልክ ጽኑ እስራት ተወስኖባታል። ዳኛው ትንፋሽ ወስደው ቀጠሉ። አቶ ይበልጣል በነጻ ከመለቀቁም በተጨማሪ 60 ሺህ ብር የካሳ ክፍያ እንዲከፈለው በዛሬው ዕለት ክቡር ፍርድ ቤቱ ወስኖ ፋይሉ ተዘግቶ ወደ መዝገብ ቤት እንዲመለስ ፍርድ ቤቱ አዟል። የፍርዱም ግልባጭ ለማረሚያ ቤት እንዲላክና አቶ ይበልጣል እንዲፈታ ትዕዛዝ ሰጥተናል ብለው ፋይሉን ዘግተው ጠረጴዛቸውን በመዶሻቸው ደለቁት። አሉላና መስከረም ወደ ይበልጣል ተሽቀዳደሙ። ይበልጣል የሲቃ አምባ ተናነቀው። የፍርድ ቤቱ አዳራሽ ድብልቅልቁ ወጣ። እንደ ሐምሌ ሰማይ ያጉረመርም ገባ። ከደብረ ማርያም ቀበሌ የመጡ ሽማግሌዎች አሉላን ከበቡት። ምንም አልተናገሩትም። የማጭድ ቅርጽ ያለውን ቁልፍ ለአሉላ ሊያስረክቡ ዘረጉለት። አታቅማማ፣ ይህንን ቁልፍ ካንተ በቀር የሚረከብ አይኖርም። ህዝብ ወክሎን ነው አመጣጣችን። አሉላ መስከረምንና ሽማግሌዎችን አፈራርቆ ተመለከተ። ወዝ በጠገበ ወፍራም ማተብ የታሰረውን ማጭዴ ቁልፍም ተመለከተ። ደንግዞ ቆመ፣ ግራ ገባው። መስከረምን እንደገና ተመለከታት፣ እሷም ግራ ተጋብታለች። ወደ ቁልፉ እንደገና አየ። የአባ ሰባ ጋዲስ አደራ በአእምሮ አቃጨለ። በተከርቸሙ የፈረሰው ትዳርና የተወሳሰበው የአባቱ ሕይወት በአይነ ህሊናው ታየው። በውስጡ ግን እንዲህ ሲል አሰበ፣ ሀገሬም ብዙ ተከርቸሞች እንዲሁ ተከርችመውባታል። በመጨረሻም ወደ ቁልፉ ተመለከተ፣ እጁንም ሰደደ። ከግርግሩ ፈንጠር ብሎ ገጸ ሰባ ጋዲስን ገልጦ ለማንበብ ተቻኮለ። በእጁ ከጨበጠው ቁልፍ በላይ የሚያስፈልገው የሽማግሌው ማስታወሻ እንደሆነ ተገነዘበ። የአባ ሰባ ጋዲስን መጽሐፍ በመመርመር የሚከፍተው ዋሻ ያጨቃቸው ቅርሶች ለአይነ ህሊናው ቀረቡ። እድሜውን ሁሉ እንደ እርሳቸው ከመጽሐፍት ገዞች ጋር እንደ ተዋነ ተጣብቆ ለመኖር ወሰነ። ሕይወቱንም እንደ እርሳቸው ለዝምታ፣ ለአርምሞ፣ ለተመስጦ ለመስጠት ቆረጠ። ይከብድ ይሆናል። ነገር ግን አንዳንዴ እኛ ብቻ የምንሸከመው ሸክም አለ። ለጥቂት አካላት ብቻ ግዴታ የሆነ አደራ አለ፣ እምቢ የማይባል ወፍራም ጫንቃ ያለው ብቻ የሚችለው ሲል ራሱን አሳመነው። እርሳቸው እንደሚያደርጉትም ጠዋት የምትወጣውን ፀሐይ ለመቀበል፣ ማታ የምትጠልቀውን ጀንበርም ለመሸኘት አሰበ። ለማለዳ ሰማይ እጁን ሊዘረጋ በሌሊት ጨረቃ ከእንቅልፉ ሊነቃ። ሰላም ውድና የተከበራችሁ አድማጮች፣ የማየቲው ቤተሰቦች እንዴት ናችሁልኝ? በእግዚአብሔር ፍቃድ በእናንተም መልካም ፍላጎት ይሄው ተከርቸም ትረካ ከፍጻሜ ደርሷል። በ19 ክፍሎች የቀረበው ማለት ነው። እነሆ ቀጣይ እንድተርክላችሁ የምትጠይቁኝ መጽሐፍ ካለ ጥቆማችሁን ከወዲሁ አስቀምጡልኝ። ስለ ሁሉም ነገር አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። አይማዬ አይማዬ